የሃይማኖት አባቶች ያላቸውን አቅምና ተደማጭነት በመጠቀም ሰላም እንዲመጣ መስራት እንዳለባቸው ተጠቆመ። የሃይማኖት አባቶች የሰላም ካውንስሉን ተልዕኮ ለማሳካት ሚናቸው የጎላ ነው በሚል መሪ መልእክት በደሴ ከተማ ከኦርቶዶክስ ሃይማኖት አባቶች ጋር ውይይት ተካሂዷል። መስዑድ ጀማል ተጨማሪ ዘገባ አለው። የሃይማኖት አባቶች የሰላም ካውንስሉን ተልዕኮ ለማሳካት ሚናቸው የጎላ ነው በሚል መሪ መልእክት በደሴ ከተማ ከኦርቶዶክስ ሃይማኖት መሪዎች ጋር ውይይት ተካሂዷል። በውይይቱ ተሳታፊ የነበሩ የሃይማኖት አባቶች እምነትን ተገን አድርጎ ሰላምን ለማወክ የሚንቀሳቀስ እንዳይኖር ሲሰሩ መቆየታቸውን ጠቅሰው ቤተ ክርስቲያንና የሃይማኖት አባቶች ሰላም እንዲመጣ ሁልጊዜ ይሰብካሉ ብለዋል። ሰላምን ዝም ብለን ብቻ ከአፋችን ምናሽ መሆነሙ ነው ከሆነ ሰላም በዚህ የሚመጣ አይደለም። ከውስጣችን ገብቷል ሰላሙ። እውነት ሰላምን ፈልገን ሰላምን በፊደለቶች ተለክተን የምንመጥናት አደለችም። በተግባር የምናሳይበት ሲሆን ነው ሰላም ሰላም ነው የምንለው። ሰላምን ለማምጣት ከውስጣችን የሰላሟ ውጤት ምን ያህል እንደሆነ መረዳት አለብን። ራስ ካለ ሌላው አካል ይኖራል። ሌላው አካል ኑሮ ራስ ከሌለ እኮ ዜሮ ነው። እጅ እግር ተቆርጦ አይን ፈርጦ ራስ ካለ መኖር ይቻላል። የሚኖሩ አካላቶች ስላሉ ሰላምም ከሌለ ሌላው ህዋሳታችን፣ ህይወታችን፣ እስትንፋሳችን ዜሮ ነው። ምንም የሚሰራው ነገር የሚለውጠው ነገር ስለሌለ ማለት ነው። እና ከራሳችን ችግር አለ። ችግሩን ከራሳችን ጀምረን እናውጣ። ሃይማኖትን ከለላ አድርገው የሃይማኖት ልብስ ለብሰው አጉል ቅስቀሳ የሚያደርጉ ፖለቲከኞች፣ ቢሮም እየገቡ ያልሆነ መረጃ የሚሰጡ ፖለቲከኞች ሊያለያዩን ነው። ታሪካችን አይደለም። እኛ ከሰፊው ሙስሊምና ከሰፊው የክርስትና ማህበረሰብ ጋር አንድ ጋር ሁነን ለሰላም እንዘምራለን፣ ለይቅርታና ለምህረት እንዘምራለን፣ ለአብሮነት እንዘምራለን። ሰራዊቱም የኢትዮጵያ ልጅ ነው። ፋኖም የሚባለው የኢትዮጵያ ልጅ ነው። በልጅነቱ ሁላችንም የኛው ነው። ስለዚህ እርቅ ቢደረግ ጥሩ ነው። እርቅ እንዴት ይደረግ? መንግስት ቢያስብበት፣ ከኛ የበለጠ መንግስት አስቦበት ከሁሉም ሃይማኖቶች ሽማግሌ ተዋቅሮ ደጋግ አባቶች፣ ትልልቅ አባቶች፣ ግንባራቸው የሚያስፈራ ተናግረው የሚያሳምኑ አባቶች ተመርጠው ሁላችንም መክረንበት ውይይት ቢደረግበት ሀገራችን ሰላም ታገኛለች። ሁላችንም እንቅልፍ አግኝተን እናድራለን ብዬ አስባለሁ። የደሴ ከተማ ብልጽግና ፓርቲ ቅርንጫፍ ጽህፈት ቤት ኃላፊ አሸናፊ አለማየሁ ከአባቶች እውቅናና ፍቃድ ውጭ እኩይ ተግባራትን ለመፈጸም ሃይማኖትን ተገን አድርጎ የሚንቀሳቀሱትን መገሰጽና ማስተማር ይኖርባችኋል ነው ያሉት። በዚህ የሰላም ጥሪ የአባቶቻችን ሚና ከሚዛን በላይ መሆኑን በመገንዘብና በማመን የእናንተ ተልዕኮ አካል አድርጋችሁ ይዛችሁ ሂዳችሁ ምዕመናንን የማስተማር ምናልባትም ደግሞ ገብቶትም ሳይገባው በመተኮስ መፍትሄ ያመጣለሁ ብሎ የሚያስብ የቤተ ክርስቲያናችን አካል ካለም መገሰጽ፣ ማስተማር የሁላችን ኃላፊነት መሆን ይኖርበታል። ከፖለቲከኛው ባሻገር የሚለውን እንድንግባባ እንድንማማር ነው። ያላችሁን አቅምና ተደማጭነት ተጠቅማችሁ ሰላም እንዲሰፍን አብራችሁን ልትሰሩ ይገባል ያሉት ደግሞ የደሴ ከተማ አስተዳደር ከንቲባ ሳሙኤል ሞላሌ ናቸው። በቤተ ክርስቲያን በኩል ይሄ ችግር እንዲፈታ ከቤተ ክርስቲያን በትልቁ እንጠብቃለን። በትልቁ ከእናንተ ከአባቶች እንጠብቃለን። እንደ ደሴም እንደ አካባቢም እንደ ሀገርም ከቤተ ክርስቲያን በሰፊው እንጠብቃለን። ይሄን ልታግዙን ይገባል። ጎናችን ልቆሙ ይገባል። አገር ይረጋጋ፣ አገር ይቁም። መንግስት የመምረጥና የሚፈልጉትን መንግስት የማምጣት ጉዳይ በዲሞክራሲያዊ ምርጫ መሳካት ይቻላል። የሰሜን ምስራቅ እዝ ዋና አዛዥ ሌተናል ጄኔራል አሰፋ ቸኮል የኦርቶዶክስ ሃይማኖት ይዟቸው የመጡ መልካም እሴቶች ሊከበሩና ሊቀጥሉ እንደሚገባ ተናግረዋል። ይህ ሃይማኖት ነው። እኔ ይህ ሃይማኖት ተጽዕኖ መፍጠር ይችላል። እስኪ እንዲያው መስቀል ወረደ ከተባለ እኮ ማይታረቅ ሰው አለ የለም። ሰዎች ደም ፈጥሮ ጎራ ፈጥሮ ምን ፈጥሮ መስቀል ይወርዳል። መስቀል እምቢ የተባለ ያለ ሰው መስቀልን አያልፋትም፣ ያስታርቃል። እንኳን ሰው እንስሳም ይታረቃል ነው የምናውቀው። ስለዚህ ሃይማኖቱ ሊከበር ይገባዋል። ይዟቸው የመጣ እሴቶች እና ታሪኮች ነው ሊቀበል ሊረከብ ይገባል፣ ሊቀባበልም ይችላል።